سبحانه وتعالى سلازن عندهم دغمو ود ولدنم طري انا درغم ولدنم انفلغم ولدنم انتقمم لمن املاكاتين سلازن من سلازن املاكاتين يا ايها الذين امنوا لا تاكلوا الربا ضعفا مضاعفا واتقوا الله لعلكم تفلحون برون كابقا بوالا حياتنا سير ادبابي لا يوتا ولدنا استواوقت ሰላማችሁ በያላችሁበት ይብዛ እንዴት ናችሁ የተወደዳችሁ የሃናለ ሚዲያ ተከታታዮቻችን ለዛሬ በሃናለ ሚዲያችን የሃገራችንን የቲክቶክ ሪከርድ የሰበረችሁ በዚሁ በቲክቶክ ስሟ ዩቲናስ ከሰሞኑ አንድ ማስጠንቀቂያ ለኡስታዝ ሀዳት ከማል ሰጣለች ማስጠንቀቂያው ምንድነው አውራችሁን ቆዩ መልስ ሰጥ በውስጥ ኢላከችልኝ የመጀመሪያ ማስደንበሪያ ነበር ሰው ፊት አላወጣሁትም እንጂ ምን ይል ነበር በዚሁ እንዲብስብኝ ነው ወይ ጭራሽ መልስ ምትሰጥብኝ ብላ ያደረኩት እንዳዋ እንዲያሸማቀቀኝ የመጀመሪያ ትሪኳን ተጠቀመች ዩቲናስ ወደ ጥበብ ዓለም ስትቀላቀል በእምነት የሚመስሏት ሙስሊም እህትና ወንድሞቿ ቅሬታቸውን በመትለቃቸው የቲክቶክ ቪዲዮ ስላይ ያለማቋረጥ ይጽፋሉ ይሁን እንጂ ሀያት ናስር ህልሜ ነው ባለችው በዚሁ የጥበብ ስራ አጫጭር ቪዲዮዎችን እየሰራች ለአድናቂዎቿ ታደርሳለች በሚሊየን የሚቆጠሩ ተከታዮችንም አፍርታለች ዳጎስ ያለ ገንዘብም እንደሚያስገኛት ይነገራል ዩቲናስ ወደዚህ ወደ ቲክቶክ ዓለም የገባችበትን አጋጣሚም ስትናገር ቲክቶክ ማየው ለመዝናናት ነበር ለምን አልሞክረውም ብዬ ሞከርኩት የመጀመሪያ ቪዲዮዬም 15 ላይክ አገኘ ይህ ነገር ያዋጣን ብዬ ቀጠልኩበት ትላለች ሀያት ናስር ዩቲናስ ታዲያ በቲክቶክ እየሰራች የምትለቃቸውን ቪዲዮዎች ለካ አይደሉም እያለ የሚተቻትን ኡስታዝ ሀዳት ከማልን ማስጠንቀቂያ ጽፋበታለች ሰላም አለይኩም ወራህመቱላሂ ወበረካቱ እንዴት ነህ ካሁን በኋላ ስሜን ያነሳህ ምትሰራው ቪዲዮ ካለ አውፍ በለኝ ወደ ክስ ነው መሄደው ብላለች እንግዲህ እህታችንን እዚህ ደረጃ ምን አደረሳት እኔን ለመክሰስ ደረጃ ምን አደረሳት እስቲ እንጀምር ወደ ኋላ ሄደን ነገሩ እንዲህ ነው ካመት በፊት ኡስታዝ ሀዳት ከማል ዩቲናስን በስልክ ደውዬ አወራኋት ይላል መከርኳት እሷም ልክ ነህ ብላ ልክነቴን አምና ተቀብላለች ለዚህም ምስክሬ አላህ ነው ይላል ኡስታዝ ሀዳት ከማል ከየት ተነስታ ነው ሀያት እዚህ ደረጃ እንድትደርስ የልብ ልብስ የተሰማት ካስታወሳችሁ ከአመት ከምናምን በፊት በስልክ ደውዬ አወራኋት ብዙ አወራን መከርኳት አለቀሰች ልክ ነህ አለች ጥፋት ላይ እንዳለች አምናለች ከዛ በኋላ እስልምና የማይፈቅዳቸውን ንግግሮች ስትሰራ እኔም ቪዲዮ ሰራውባት ሀያት ናስር ታዲያ ይህንን ድርጊቴን በውስጥ መስመር የባስ እንዲብስብኝ ነው ወይ ብላ እኔን ለማሸማቀቅ ሞከረች ይላል ሊፕ ሲንኪንግ የሚባል አለ ከእስልምና የሚያስወጣ ንግግር ቲክቶክ ላይ ሰራች ያኔ አንድ ላይ ያሉ ቪዲዮዎችን ሰብስቤ መልስ ሰጣሁባት መልስ ሰጥ በውስጥ ኢላከችልኝ የመጀመሪያ ማስደንበሪያ ነበር ሰው ፊት አላወጣሁትም እንጂ ምን ይል ነበር በዚሁ እንዲብስብኝ ነው ወይ ጭራሽ መልስ ምትሰጥብኝ ብላ ያደረኩት እንዳዋ እንዲያሸማቀቀኝ የመጀመሪያ ትሪኳን ተጠቀመች ታዲያ ከሰሞኑ ሀያት ናስር ትግስቷ ያለቀ ይመስላል ለኡስታዝ ሀዳት ከማል እንዲህ የሚል ማስጠንቀቂያ ጽፋለች السلام عليكم ورحمة الله وبركاته عندك نغ كاون بوالا سمين يانسا يمسراتو فيديوش كالو عفو بلن ودكسنو يموستو يميل ملك تحيات ناصر لو استاذ حادات كمال صفالج السلام عليكم ورحمة الله وبركاته عندك نغ كاون بوالا سمين يانسا متسراتو فيديو كالو عفو بلن ودكسنو مهدو بلالج استاذ حادات كمال ملاشون دي نبر ምድራዊ ፍርድ ቤት ልትከሽኝ አሰብሽ አንድ ግን የዘነጋሽው ነገር አለ ጥፋት ካለብኝ በአላህ ነበር ልታስፈራሪኝ የምገባው ለመመከር ዝግጁ ከሆንሽ በአላህ ፍቃድ አንድ ቪዲዮ እቀዳለሁ አላህ ይዘንልን እሚል ምላሽ ሰጥቷል ምድራዊ ፍርድ ቤት ለመከሰስ አሰብሽ አልኳት ችግር የለውም በቅርቡ የኔን መልስ ሚዲያ ላይ ታገኛለሽ
عندي زنگ گشونه گرالله کسفر رشینی نه تفاوت کجینش بین با الله نبر لتسفر رینی میگباو بد ام تساساتش مکنیاتو اللهی هلو فراجنو اونت کلات ل الله نبر جوانان است دو عماد رقمی تبگ باد یه تو دراتو یه آنالا میگیت که تا تو ترچن لذاری با آنالا میگیرچن یاد رسناتو مرجع یه نی مثلن آنالا میگن لایک سابسکرایب شیر مرگاتو نترسو